በኢትዮጵያ በተካሄደው ስድስተኛው ሀገራዊ ምርጫ የውጭ ሀገር ታዛቢዎች ነፃ ሆነው እንዲታዘቡ መደረጉ በምርጫው የታየው መልካም አጋጣሚ እንደነበር የኢትዮጵያ ሰብዓዊ መብቶች ጉባኤ አስታወቀ። ኢሰመጉ በቅድመ ምርጫ በድምፅ መስጫ ዕለትና ድኅረ ምርጫ ወቅቶች ያለውን አጠቃላይ ሂደት የታዘበበት አስመልክቶ ቅድመ መግለጫ ሰጥቷል። ምርጫው በተከናወነባቸው በአብዛኞቹ የአገሪቱ አካባቢዎችም የጎላ የጸጥታ ችግር አለማጋጠሙን የገለጸው ኢሰመጉ የኢትዮጵያ ምርጫ ቦርድ ለሚፈጠሩ ችግሮች ምላሽ የሰጠበት ፍጥነት እንዲሁም የሀገር ውስጥና የውጭ ሀገር ታዛቢዎች ነፃ ሆነው እንዲታዘቡ መደረጉ በምርጫው የታዩ መልካም አጋጣሚዎች እንደነበሩ በመግለጫው ተገልጿል። ለሀገር ውስጥ ተፈናቃዮች ልዩ ምርጫ ጣቢያዎች አለመዘጋጀቱ፣ በምርጫ ጣቢያዎች ውስጥ የሚደረገው የምርጫ ገለጻና ማብራሪያ ወጥነት የሌለው እንደነበር፣ የድምፅ መስጫ ወረቀት እጥረት ባጋጠመባቸው አንዳንድ የምርጫ ጣቢያዎች ያለ ምርጫ ቦርድ እውቅና የድምፅ መስጫ ጣቢያዎች እንዲዘጉ መደረጉ የሚሉት በምርጫው ወቅት ከነበሩ ችግሮች መካከል ይገኙበታልም ብለዋል። እንደ ኢቢሲ ዘገባ ይህ ቀዳሚ መግለጫ የተዘጋጀው በሁለቱ የድምፅ መስጫ ቀናት በተሰበሰቡ መረጃዎች ብቻ በመሆኑ በቀጣይ ተጨማሪ መረጃዎች ሲገኙ ሊለወጡ የሚችሉ ጉዳዮች ሊሆኑ እንደሚችሉም የኢትዮጵያ ሰብዓዊ መብቶች ጉባኤ አስታውቋል።